በኢንዱስትሪው መስክ በውስጣዊና ውጫዊ ጫናዎች ሳቢያ በርካታ ኢንዱስትሪዎች ማምረት ካቆሙበት ነባራዊ ሁኔታ ተላቀን ወደ ተሟላ ማምረት እንቅስቃሴ ከማስገባት በዘለለ አጠቃላይ የማምረት አቅማችን በማሳደግ ከውጭ የሚገቡ ምርቶች በሀገር ውስጥ ምርቶች በመተካት ረገድ የተደረገው ምርታዊ ሽግግር ትምህርት የሚወሰድበትና ላስቀመጥነው ሀገራዊ ራዕይ ስንቅ ሆኖ የሚያገለግል ተግባር ነው። በኢትዮጵያ ታምርት ንቅናቄ የአምራች ዘርፉ ተወዳዳሪነት እንዲጠናከር፣ የኤክስፖርት ንግድ እንዲስፋፋ፣ ከውጭ የሚገቡ የኢንዱስትሪ ምርቶች በሀገር ውስጥ ምርቶች እንዲተኩ፣ እንዲሁም በርካታ ዜጎች የስራ እድል እንዲፈጠርላቸው ያስቻለ ኢኒሽቲቭ መሆኑን በተግባር አረጋግጠናል። ኢትዮጵያ ታምርት ያመረተችውን ትጠቀም እና ወደ ውጭ ትላክ የሚሉ ንቅናቄዎች ተጠናክረው የሚቀጥሉ ይሆናል። በ2016 ዓመተ ምህረት በአምራች ዘርፉ ስኬቶች የተመዘገቡበት መሆኑን የኢንዱስትሪ ሚኒስቴር ይገልጻል። በዚህም በበጀት ዓመቱ በፋይናንስና በመሰረተ ልማት አቅርቦት የተሻለ ውጤት የተመዘገበበት እንደነበር መረጃዎች አመለክታሉ። አምራቾች ለዜጎች የስራ እድል የፈጠሩበት፣ የውጭ ምንዛሬን ማዳን የቻሉበት፣ ከውጭ ሲገቡ የነበሩ ምርቶችን በሀገር ውስጥ መተካት የተቻለበት ነበር። ይህ ስራ ሲከናወን ተቋማት የነበራቸው ሚና የጎላ ነበር። የኢንዱስትሪ ሚኒስቴርም ባለፉት ዓመታት ለሀገር ኢኮኖሚ እድገትና ሰላም መረጋገጥ የበኩላቸው ድርሻ ለተወጡ አምራቾች እውቅናና ሽልማት አበርክቷል። አምራቾች በሀገር ኢኮኖሚ ላይ እያበረከቱት የሚገኙት አስተዋጽኦና ተግባር ተጠናክሮ ይቀጥል ሲል መንግስት እውቅናና ሽልማት ለአምራቾች አበርክቷል። ይህ ሽልማትና እውቅናም አምራቾችን የሚያበረታታ መሆኑን ተሸላሚዎቹ ተናግረዋል። በእውነት እውቅና ሁሌ የደከምክበትን መንግስት ቢዚ በሆነበት ለካ ያየኛል ወይ፣ አቴንሽን አለ ወይ፣ ለህዝቡ አቴንሽን አለ ወይ፣ ለባለ ሀብቱ የምለውን የተገነዘብኩበት መድረክ ነው። ያ ማለት ሞር ውስጥ ያደረው በማግስቱ ተነስቼ ወደ ውጭ ሄጃለሁ። ጅስት ምንድን ኢንዱስትሪን ማብዛት ሀገር ውስጥ ያሸልማል ወይ? የኔ ሀብት ብቻ ሳይሆን የሀገር ሀብት እንደሆነ መንግስት አሳይቶኛል። ስለዚህ የምሰራው ለሀገርም ለህዝብህም ነውና የምለውን ሽልማት ስለሰጠኝ እስሪሊ መንግስት እንደዚሁ ጠንካራ ጠንካራ ነጋዴዎችን ከታች መጡ ወጣቶችንም እንደዚሁ እየጠራ የሚሸልም ከሆነ ይህ እውቅና ቀላል እውቅና አይደለም። በሀገር አቀፍ ነው ተዘጋጅቶ ያን እውቅና የወሰድ ነው እና በዚህ ላይ መንግስትን ማመስገን እፈልጋለሁ። ኢንዱስትሪ ሚኒስቴር በአምራች ክፍሉ ሽልማት ሲሰጠን በጣም ደስ ብሎናል። ለመስራትም እንነሳሳለን፣ እንበረታታለን። አገራችን ወደፊት እንድትራመድ እንድታድርግ ከሚያደርጉ ሴክተሮች አንዱ የአምራች ዘርፍ ስለሆነ በዚህ ዘርፍ ተሸላሚ በመሆናችን ነገ የበለጠ ስራ እንድንሰራና ለሀገራችን ኢኮኖሚ አስተዋጽኦ እንድናደርግ ያደርገናል። እኛ በእርግጥ በጣም ነው ደስ ያለን፣ ምክንያቱም በመንግስት እንደዚህ እውቅና ስታገኝ ደስ ይላል። የምትሰራውንም መንግስት ካወቀል ደስ ይላል እና ይሄ በጣም በጣም የሚያበረታታንና በጣም የሚያስደስተን ነገር ነው እና ከሰራተኞቻችንም ጋር ሆነን ይህን ሽልማት ይዘን ትልቅ በዓል አድርገን ነው ያመሰገን ነው መንግስትን እና በጣም ደስ ነው ያለን። በዘርፉ ላበረከቱት አስተዋጽኦ ሽልማት የተበረከተላቸው እነዚህ አምራቾች ሽልማቱ መንግስትና አምራቾችን የሚያቀራርብ እንደሆነ ይናገራሉ። እንደ ተሸላሚዎቹ ገለጻ የአምራች ዘርፉን በማጠናከር ችግሮች እንዲቀረፉ፣ ምርታማነት ከፍ እንዲል ሚናው የጎላ እንደሆነም አብራርተዋል። የሰው ልጅ መበረታታት ሲሰራ ሲበረታታ የበለጠ እንዲሰራ ነው የሚሆነው። አምራች ክፍለ ኢኮኖሚው ደግሞ በብዙ መልክ አንደኛ የሀገሪቱን ምርት ፕሮሰስ አድርጎ በመላክ ከፍተኛ ገቢ እንድታገኝ ያደርጋል፣ ኤክስፖርቱን ያበረታታል። ሁለተኛ ከውጭ የምናስገባውን እዚህ ስናመርት ጥራቱ ተመርምሮ እዚሁ የሚታይ ነው የመሳሰሉት በከፍተኛ ሁኔታ አስተዋጽኦ አለው። ኢምፖርት ሳብስቲትዩት እናደርጋለን። እውቅና ሲሰጥ ጥሩ ነው፣ ከታወቀ። ከዚህ በፊት ብዙ አትታወቅም። አሁን ግን ምን እንደምንሰራ ምን እንዳደረግን መንግስት አውቆን ይህን ሽልማት ስለሰጠን
በጣም ነው ያስደሰተን። ወደፊትም ደግሞ መንግስት ከጎናችንም መሆን አለበት፣ እኛም ደግሞ ከመንግስት ሆነን አገሪቷ ላይ የሚፈለገውን ነገር ለመርዳት ወደኋላ አንልም። አንድ ሰው በቀላሉ አንገል አንሳልህና አንድ ካፕቹኖም ወይ ሻይ የሚያዘጋጃ አንድ ባለሙያ ያዘጋጀውን ሻይ አፕሪሼት እንድታደርግ ለተፈልጋል። መንግስት ደግሞ እንደ መንግስት ነው ይሄን ስራ እንዲያርጋልና ለዚህ ውቅና ይገባል ስለኝ ከማመስገን ለዚህ ለተነሳተች ሞር ከመስራት በላይ ውስጥ የሚፈጠው ነገር የለምና ኢስ ሪሊ ውቅናው ለኔ ለሰራተኞች ለቤተሰቦች ለሌሎችም ኢትዮጵያኖች በጣም የሚበረታታና እንዳይቆም ሌሎችም ደግሞ እንደዚሁ ያልታዩ ካሉ የታዩ መንግስት አዋርድ እንዲያረግ ለማየት ፈልጋለሁ። በመንግስት ውቅና ከተሰጣ በሚመለከተው ክፍል ሄደ አቤት ብትል ወዲያው ሊፈታል ይችላል፣ ይከታተሏል፣ አወቁ ማለት ነው። ምን እንደምሰራ በመንግስት ከታወቀ ችግሮች ያሉብን ችግሮች ከመንግስት ጋር እየተመካከር ቶሎ ሊፈታ ይችላል። እና እንደዚህ አይነት ውቅና በጣም ትልቅ ነገር ነው። እና አንዳንዴ እንግዲህ ድሮ ቢሆን አይ ስትናገር የሚሰማ የለም የሚደረገውንም እትሄድበት ታጣል። አሁን ግን ይህን በማድረጉ መንግስት ትልቅ ትኩረት እየሰጠ ነው እና እኛ በጣም አነቃቅቶናል። እንደውም በፊት ሌላ ለመስራት ሁሉ ሞራላችን እንትን ያለው አሁን ተጨማሪ ነገር እዛው ላይ ኤክስፓንሽን ሁሉ ለመስራት ሞራላችን በጣም ተነሳስቷል። የተሰጠንን ሽልማት የምንኮራበት ነው። ተሸልመናል፣ እንኮራለን፣ ግን ለበለጠ ስራ የሚያነሳሳን ነው እንጂ በቃን የሚያሰኝ አይደለም ለማለት ነው። ይህ የኢንዱስትሪ ሚኒስቴር ተግባርም በአምራች ዘርፉ ያሉ ተቋማት በተሰማሩበት ዘርፍ ስኬታማ እንዲሆኑና አዳዲስ ዘርፎችንም በአግባቡ እንዲጠቀሙ እያስቻላቸው እንደሚገኝ ይናገራሉ። አምራቾች መንግስት ጠንካራ ኢኮኖሚን ለመፍጠር ለዘርፉ የሰጠው ትኩረት የሚበረታታ መሆኑን ገልጸዋል። በዚህ ለኢንዱስትሪ ሚኒስቴር ምን እያደረገ ነው ያለው ብለህ ብትጠይቀኝ፣ ኢንዱስትሪ ሚኒስቴር እያደረገ ያለው ኢንዱስትሪያችንን በአካል እየሄዱ ቪዚት ያደርጋሉ። ቪዚት ማድረግ ብቻ ሳይሆን ምንድን ነው የጎደላችሁ፣ ምን ከመንግስት ምንድን ነው የሚጠበቀው፣ ምን እናርግ፣ ሴክተሮቹንም ያሳዩናል። አሁን ለምሳሌ ያህል እዚህ ሴክተር ላይ ብትሳተፉ ሞር ውጤታማ ትሆናላችሁ። ያን ብቻ ሳይሆን ባለሙያ እስከ ቢሮ ድረስ ይልካሉ። ኢንዱስትሪ ሚኒስትሮች እስከ ቢሮ ይልኩና ለምሳሌ ያህል ኬሚካል ኢንዱስትሪዎች አልታዩም፣ እነዚህ ሴክተሮች አልታዩም። እነዚህ ባለሀብቶች ደግሞ በሀገር ባለሀብቶች ቢያዙ ለሀገርም ለእናንተም ጥሩ ውጤት ያመጣል በሚል አድቫይስ ያደርጋሉ። በዚሁም አጋጣሚ እነሱንም ማመስገን ፈልጋለሁ። እነዚህ በመንግስት እውቅናና ሽልማት የተበረከተላቸው አምራቾች የውጭ ምንዛሬን በማዳንና በማስገኘት የስራ እድልን በመፍጠርና ፈጠራን የሚያበረታቱ ምርቶችን በማበርከት ላይ የሚገኙ ናቸው። አምራቾቹ የሀገርን ኢኮኖሚ በሚጠቅሙ ዘርፎች ተሰማርተው ውጤታማ በመሆን የሀገር ኢኮኖሚን እየደገፉ መሆኑን አንስተዋል። አዳማ ዴቨሎፕመንት ፒኤልሲ ነግረ ያው ስፒኒንግ ነው። ስፒኒንግ ማለት ከጥጥ ክር ነው የምትፈትለው። እንግዲህ ክሩን እስከፈተልክ በኋላ ነው ሸምናም ልሰራ የምችለው እና ከጥጥ ክር እንሰራለን። 100% ኮተን ከሆነ ከዛ ዊቪንግ ሽመና ይሰራል። ሽመናው ደግሞ ብሊቺንግ ያደርጋል። ከብሊቺንግ በኋላ ደግሞ ይቆረጥና ይሄ ሜዲካል ቴክስታይል የሚለውን ጎዝ የሚባል ፋሻ ማለት ነው ለቁስል መጠቅለያ ኦፕራሲዮን ሲሆኑ ለነዚህ አይነት ነገሮች የሚያገለግለውን ከዚህ በፊት መንግስት 100% ከውጭ የሚያመጣውን አሁን እኛ በሀገር ውስጥ የመንግስትን ፍጆታ ለሌሎችም ለግል ሆስፒታሎች የሚጠቅመውን ካፓሲቲ ለሀገሪቷ የሚበቃውን በሙሉ መፈብረክ ችለናል። ዘይት ሴክተር ስንወስድ ፊቤል ላይ የምግብ ፋብሪካ በሀገራችን ውስጥ ካሉ ትልቁ ፋብሪካ ነው። በሀገራችን አይደለም በሌሎችም ጋር ሲታይ ትልቅ የማምረት አቅም ያለው ነው። ዘይትን አምርቶ ለህብረተሰቡ ያቀርባል። ስለዚህ በሁሉም መስመር ሲታይ ኢምፖርት ሳብስቲቲዩት ያደርጋል የሚለውን ይወስዳል። በቅርብ ጊዜ ደግሞ የኤሌክትሪክ መኪና ሀገራችን ከፍተኛ ወጪ የምታወጣበትን የነዳጅ ምርት ግዢ እንዲቀንስ የራሱን አስተዋጽኦ እያደረገ ይገኛል።
ህዝቡ ያለበትን የትራንስፖርት እጥረት በመቅረፍ ላይ ይገኛል። ባጭር ጊዜ ውስጥ ጀምሮ አሁን ወደ 500 600 መኪኖችን የህዝብ ትራንስፖርት አምጥቶ ለህዝብ በማቅረብ ነው የሚገኘው። ማኑፋክቸሪንግ ያን ነገር ባክቦን ነው። ማኑፋክቸሪንግ ሲነሳ ያው አንድ መኪና ያን ኢንጂን አይንቀሳቀስም። ስለዚህ ያን ነገር ኢንጂን ማረክ ኢንጂን ማለት ማኑፋክቸሪንግ ነው። ነጋዴው በዚህ ላይ ያው ትልቅ ሚና ለሀገሩም ለራሱ መጫወት መቻል አለበት ብለን እናሰለን። እዚህ ላይ ብዙ ነገሮች እንዳየው ከወስተርንም ከኤዥያም ሽቀቶች እየመጡ ሀገሩ ሰላም በተደረጉ ነበር። መንግስቱም ባመቻቸው ኢንዱስትሪን ሰፖርት በማድረግ አይቶ ከሆነ በያመቱ የኢንዱስትሪ ቀን ተብሎ ይከበራል። ይህ ምንድነው ነጋዴዎቹ ጋር መፈጠረው ብለው ቢጠይቀኝ መነሳሳትን ይጠይቃል። ብዙ ስራ አጦች አሉ። አጦች ፋብሪካ በመጥቃት ላይ ብዙ ሰራተኛ ትቀጥራለህ፣ አግሬን ትለውጣለህ። ቴክኖሎጂውንም ወስተርኖቹ ጋር ያለውንም ኢጂያ ጋር ያለውንም ቴክኖሎጂ ደግሞ ማሽን በአግር ውስጥ አምጥተህ በምትተክልበት ሰዓት ላይ ቴክኖሎጂዎቹንም ያው ትገዛለህ ማለት ነው። ወጣቶች ትምህርት ተምረው አንደኛ ከቴክኖሎጂው ጋራ እውቀት እንዲኖራቸው ያደርጋል። ሁለተኛ ገበያቸውም ነው ህይወታቸውም ነው። በእኛ አምራች ድርጅቶች ከ3000 በላይ ሰራተኛ ተቀጥሮ እየሰራ ይገኛል። ይሄ ማለት ከአምስት ቤተሰብ ጋር ስታየው ትልቅ ቦታ ይሰጣል። እና አምራች ክፍለ ኢኮኖሚው አርሶ አደሩን ያመረተውን ምርት ፕሮሰስ በማድረግ አስተዋጽኦ አለው። ከውጭ የሚገባውን ደግሞ እዚህ በመስራት ለወጣቱ የስራ እድል በመፍጠር በብዙ መንገድ ሲታይ አምራች ኢኮኖሚው ትልቅ ጥቅሜታ አለው። ሌላው ታክስ ነው። ታክስም ኢምፓክት ላይ ትልቅ ነው። አምራች ክፍለ ኢኮኖሚው ከፍተኛ ታክስ ለመንግስት ይከፍላል። ይሄ ታክስ ደግሞ አገርን ለመገንባት አገርን ለመለወጥ ይውላል። ከዚህ አንጻር የእኛም ድርጅት እየሰራ ይገኛል። ለወደፊትም የበለጠ ሰርተን በሁሉም ሴክተር ውጤታማ ለመሆንና አገራችንን ለማሳደግ እንሰራለን። የስራ እድል ፈጥረናል። ሁለተኛ ኢምፖርት ሰብስቲቱት አድርገናል። ይሄ በጣም ትልቅ ነው ለሀገርም ለመንግስትም። ሀገር የሚያድገው ደግሞ የገዛ ምርትን እየተጠቀም ስሰራ ነው። ሙሉ ለሙሉ ከውጭ እያመጣ ብሰራ በጣም ለሀገሪቷ ጉዳት ነው። በተለይ አሁን የወጣው የዚህ የዲቫሉዌሽኑ የኢኮኖሚ ጉዳይ እንደነዚህ አይነቶቹን ነገር መንግስት አጠንክሮም ካልሰራ እኛም ደግሞ ግለሰቦችም ቢሉ ይሄን አገር ውስጥ ያለውን ምርት ለሀገር ውስጥ መጠቀም የምንችልበትን ወይም ኤክስፖርት ማድረግ የምንችልበት ነገር ካልተሰራ በጣም አስቸጋሪ ነው። ዲቫሉዌሽኑን ራሱ ለመቋቋምም ያስቸግራል። እና የእኛ ፋብሪካዎች ለሀገር ውስጥ በጣም ትልቅ ጠቀሜታ ነው የሚሰጡት። አንድ ሀገር የሚያድገው የውስጥ ባለሀብቶች አቅም ሲኖራቸው ነው። የውጭ ኢንቨስትመንትም ያስፈልጋል። ለዚህ እኛ ማድረግ ያለብን መናበብ፣ መተባበር፣ የምጡ ወጣቶችን ወደፊት አገር ተረካቢዎች እነሱ ስለሆነ እውቀቱን መያዝ ብቻ ሳይሆን ሌሎችንም ባለሀብት ከመንግስት ጎንነን እያሳደግን ምንል ከሆነ ያው ወስተርኖቹን አይተው ከሆነ ቅድመ አያቶቻቸው በሰሩት ላይ ነው የዛሬው ትውልድ ደግሞ መጥቶ አገሪቷን ይዞ እያሸጋገረ ያለው። ሀገር ጠንካራ ኢኮኖሚ የሚኖራት በአምራች ዘርፉ ስኬታማ መሆን ስትችልና የሀገር ውስጥ ባለሀብቶች ተሳትፎ ከፍተኛ ሲሆን መሆኑን አምራቾች ይናገራሉ። በመሆኑም በአምራች ዘርፉ ውጤታማ መሆን እንዲቻል የግል ባለሀብቱ ተሳትፎ ከፍተኛ ሊሆን እንደሚገባ ጥሪ ቀርቧል። ነገ ልጆቻችን የሚኮሩባት ሀገር፣ ጠንክሮ የሚሰሩባት ቴክኖሎጂን እኛ ዛሬ የምናመጣ ከሆነ ይህን ቴክኖሎጂ መቀበል ብቻ ሲሆን የሚፈጥሩትን ዜጎች ለማውጣት የእኛም ድርሻ ትልቅ ነውና ዓለም ላይ እንዳየሆን ብዙ ነገሮች ላይ የሚሰሩት ትላልቅ ባለሀብቶች ናቸውና በዛ ደረጃ ለመድረስ እኛ ዛሬ ጠንክረን መስራት መቻል አለብን።
በቀጣይ በዘርፉ ሀገር የምትፈልገውን ስኬት ማስመዝገብ እንድትችል ለአምራች ዘርፉ የሚያስፈልጉ ድጋፎች ሊደረጉ እንደሚገቡ አምራቾች ተናግሯል። መንግስት ለዘርፉ ድጋፎችን ያደረገ እንደሚገኝ ያነሱት አምራቾቹ የበለጠ ስኬታማ ለመሆን ግን የሚስተዋሉ ችግሮችን መቅረፍ እንደሚገባ አሳስበዋል። ብዙ ስሰራ ያው አልጋ ባልጋ አይደለም። ብዙ ችግሮች አሉ። ቢሮክራሲው አለ፣ አንዳንድ ቦታ ስትሄዳለ እነዚህን በትኩረት አብረን ሆነን ተከታትለን ማስወገድ አለብን። በቃ እነዚህ ችግር የሚፈጥሩ ነገሮችን አሁን ለምሳሌ ኤክስፖርት ልታረግ ስትል ብዙ ማነቆ ይመጣል። እነዛ ነገሮችን ቶሎ ማላቀቅና ስራውን አየ ስሙዝሊ እንዲሄድ ማድረግ፣ እንደገና ደግሞ እኛ ኢምፖርት ሰብስቲቱት የምናደርገውም ኢምፖርት ሰብስቲቱት ልክ እንደ ኤክስፖርተሮቹ መንግስት የሚሰጠው ማበረታቻ ካለ ያም ለእኛም መውረድ አለበት። ምክንያቱም ያው ዶላር እንዳይወጣ አስቀርተናል። ልክ ኦልሞስት ኤክስፖርት እንዳደረግን ነው ኢምፖርት ሰብስቲቱት። እነዚህን እየተገነዘቡ ከእኛ ጋር ደግሞ በቅርበት እየተወያየን ያለውን ችግሮች ከቀረፍን ሀገራችን ያው ጥሩ ቦታ ማደርስበት መንገድ የለም። መንግስት በቻለው መንገድ እየደገፈን ነው፣ ግን የበለጠ ብንደገፍ ደግሞ ውጤታማ ምን ሆነው የመብራት መቆራረጥ፣ የፋይናንስ እጥረት፣ ሌላው አንዳንዶች ላይ ደግሞ ከትሬዲንግ ይልቁንስ ለአምራቾች ቅድሚያ በመስጠት ፖሊሲ፣ እነዚህን የመሳሰሉት ነገሮች ከተደገፍነ እኛም ውጤታማ እንሆናለን፣ የበለጠ እንሰራለን። አሁን በተቻለ መደብ ድጋፍ እየተደረገ ነው ያለው። ተል ጠቅላይ ሚኒስትር ተመስገን ጥሩነህ ለአምራቾችና በሌሎች ዘርፎች ለተሰማሩ ባለሀብቶች ምስጋናና ሽልማት ባበረከቱበት ወቅት ባስተላለፉት መልእክት የተገኙ ስኬቶችን ለማስቀጠል መስራት እንደሚገባ መልእክት አስተላልፈዋል። በተገኙ ድሎች ሳንኩራራና የሚገጥሙን ፈተናዎች ሳንደናቀፍ በጀመርነው የእድገትና የብልጽግና ሀዲድ በፍጥነት በመጓዝ አሻግረን ወደ ተመለከትነውና በጥልቀት ወደ ተመኘነው መዳረሻችን መገስገስ ቀደም ሲል የምንታወቅበትን ድህነት ኋላ ቀርነት ለአንዴና ለመጨረሻ ጊዜ ከላያችን ላይ ገፈን ማስወገድ ይገባናል።